He's been calling on someone. He's reading a lot down in the love. This is from, this is being with my, and not going to be hello. As we go, he must have going to be hello. And this is someone that he's on back. And this is someone, Lila Amlak, I wouldn't let him. Lila Amlak has sucked him, Gila. Great Javier in the Saman, as Alos in Nonadin, Imajam Mayam Salos, Kondo Machin, Kafkaga, Abran and Sadadin. ምክንያቱም የሚመቻችሁ ተንበርከቁ መቻችሁም ደግሞ ምን ችግር የለም ማለት ያው በሚመቸን ሁኔታ ሆነ መጸለይ እንችላለን እና የመጀመሪያውን ጸሎት ወደዚህ ስፍራ ያጋብዞ እና ወንድም ቴኬ አብሮ ከኛ ጋር አብሮ ይጸልይልናል። ህዝቤ ሆይ ስማኝ፣ እናገርልሃለሁ። እስራኤል ሆይ ይመሰክርልሃለሁ። አንተም ብትሰማኝ ሌላ አምላክ አይሆንልህም። ለሌላ አምላክ አትሰግድም። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላኬ ነኝና አፌንም አስፋ ምለዋለሁ። ህዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጠኝም። እንደ ልባቸውም ሥራ ታውኋቸው፣ በልባቸውም ሐሳብ ሄዱ ይላል። እግዚአብሔር አምላካችን
እጅግ አድርገን እናመሰግናለን። በዚህ ሰዓት ጌታ ሆይ ቃልህን ልካ ሁልጊዜም ልካ ጌታ ሆይ ወደ ቀምበት ቀኝ አልተውቀን ስለምትፈልግን ስለምትወደን ቃልህን ትነግረናል። ደግሞ ቃል ሀሳብን ፍላጎትህና ፈቃድህ በብዙ መንገድ ተገልጿል። ጌታ ሆይ አንተን አናመልክ ለማለት ምክንያት የለም። ዙሪያችንን ሁሉ አንተ የሚናገሩ ፍጥረታት ሁሉ ጌታ ሆይ እግዚአብሔር አምላክ እየሰማህ ነው ወይ? ጌታ ሆይ እየተበላለ ዛሬ እግዚአብሔር አምላካችን ብዙ ይነገራል። ቃል ብዙ ይተላለፋል። ያመልካም ነው። እግዚአብሔር አምላክ ሆይ ያ ቃል ምን ስራ ሰራ? ምን ውጤት አመጣ? ብለን እያንዳንዳችን ለራሳችን እንጠይቃለን። እግዚአብሔር ሆይ ይህ ሁሉ ዘመን ይህ ሁሉ እድሜ ሰጠህን ስትናገረን ኖረሃል። ምን ያክሉ ሰምቻለሁ? ምን ያክሉ ተግባራዊ አድርጌያለሁ? ጌታ ሆይ ይህ ጥያቄ የሁላችን ይሁን። እግዚአብሔር አምላክ ሆይ የልባችን ጥያቄ ይሁን። አሁን ያደረግነው ይኖራል፣ ሰምተን የተወናመድነው እርምጃ ይኖራል። ያ ብቻ በቂ አይደለም። ሁልጊዜ መራመድ፣ ሁልጊዜ ወደፊት መዘርጋት ከኛ ይጠበቃል። እግዚአብሔር አምላክ ሆይ እንድትረዳ እንለምናለን። በደላችንን ደግሞ ይቅር እንድትለን እንለምናለን። ስትናገር ስንሰማ በመካከላችን ገብቶ ጉዳይ የሚሆን በሕይወት እንዳንተረጉሞ የሚያደርገን የሚጎትተን በደላችንን በኢየሱስ ክርስቶስ እንዲቀር የይነረቱን በደላችን ይቅረል። ቅዱስ እግዚአብሔር አምላክ ሆይ በግል ሕይወት ፍቅ የሰራውን በደል ይቅርበል። እግዚአብሔር አምላክ ሆይ ቡድን መስርተን በቡድን ሆነን ጌታ ሆይ አንተ የበደልነውን በደል ይቅርበል። እግዚአብሔር አምላክ ሆይ እንደ ሕዝብ ሆነን እንደ አገር ሆነን ጌታ ሆይ የበደልነውን በደል ሁሉ ይቅርበል። ቅዱስ እግዚአብሔር አምላክ ሆይ ከበደላችን የተነሳ ብዙ ነገሮቻችን ጌታ ሆይ ተጠላልፎብን ይሆናል፣ እንቆቅልሽ ሆኖብን ይሆናል። እግዚአብሔር አምላክ ሆይ ከበደላችን የተነሳ ልትጎበኘን እጅህን ስትዘረጋ እጅ ወደ እኛ እንዳይደርስ ሆኖ ይሆናል። እግዚአብሔር አምላክ ሆይ ማረን፣ ይቅር በለን። በተለይም ጌታ እግዚአብሔር አምላክ ሆይ በዚህ ቀን ደግሞ እናስባለን። ጌታ ሆይ በፊታችን ያለውን እየጸሎት ጊዜ አንተ የምትናገር እግዚአብሔር አምላክ ሆይ ደግሞ እየገባን ያለነው ወደዚህ የጌታን ሞት እንድንናገር ወደተሰጠን ትእዛዝ ነውና ጌታ እግዚአብሔር አምላክ ሆይ ስለ ሞትህ ለምናገር በውስጣችን ጌታ ሆይ ለቀፌታ እንዳይገኝ እግዚአብሔር አምላክ በደላችን በኢየሱስ ክርስቶስ የሚቀርብልንና ቅዱስ እግዚአብሔር ጉባኤያችን አንተ ባርክ። በመካከላችን አለ ከቸርነት የተነሳ ከጽድቅ የተነሳ ከፍቅር የተነሳ በመካከላችን አለ ጌታ ሆይ ስለ እሱ እናመሰግናለን። እንግዲህ ክብሩ ሁሉ ክርስቶስ በኢየሱስ ክርስቶስ እንጸልያለን። አሜን። በአጭር ጊዜ ነው የሚመቻችሁ፣ እንደሚመቻችሁ ባይመቻችሁ መቀመጥ ትችላላችሁ። አሁን እንጸልያለን። እግዚአብሔር
ከነሱ ድምፅ የሚስል እያለ ተከታታይ እግዚአብሔር ይመገራል። ወገኖች ሆይ ሁላችን ራሳችንን ምን አይነት ህይወት ውስጥ ያለ እንደምንሰብከው እንደምንዘምረው እንደምንጸልየው ነው ወይ የምንኖረው? እንደምናነበው ቃል ኑሩ ተብሎ በተጻፈ ቃል መሰረት ነው የምንኖረው ወይስ ከቃሉ ውጭ የራሳችንን ፍቃድ ብቻ በመከተል የምንኖረው? እስኪ እግዚአብሔርን ማመን ምረቱን ተለማምደን እየጠፋ ነው ወገኖች። ምረቱን ተለማምዳ ቤተክርስቲያን እየጠፋች ነው። ምረቱን ተለማምዶ አገልጋዮች እየጠፉ ነው። ምረትን ተለማምዶ ወገኖች እየጠፉ ነው። እስኪ ማለን እንበለው፣ እግዚአብሔርን ተለማምደን ቤቱን እያለቀስን ነው። እግዚአብሔር ተመለሱ እያለ ነው። እስኪ ማለን እንበለው ወገኖች፣ ማለን እንበል ለዓለም ሕዝብ፣ ማለን እንበል ለኢትዮጵያ፣ ማለን እንበል ለአሜሪካ። እኛ የተጠራው ለዚህ ነው። የመኖራችን ዓላማ ለዚህ ነው ወገኖች። እግዚአብሔርን ማረን እንበል፣ ፊቱን እንፈልግ። እግዚአብሔር መሐሪ ነው፣ ቸር ነው። ምሕረቱ ዕለት ዕለት አዲስ ናት። የኔ ጌታ ማረን። እስኪ እንበለው ማረን ጌታ Mom!
I'm not sure.
ለካቹ ብለው ይናደዳሉ። አባቴ ሆይ እኛ ባለመታዘዛችን ያንተን ክብር ነጥተናል። ያንተን ክብር ወስደንብሃል ጌታ ሆይ። እባክህ ጌታ ተመለስ ብለህናል። እንድንመለስ እለት አለት አንተን እንድንከተል ፊትን እንድንፈልግ እኔ በኢየሱስ ክርስቶስም ጸለይኩ። እግዚአብሔር ሆይ እርዳን አግዘን ጌታ ሆይ። እኛ አንችንም ጸጋ ይብዛልን ጌታ ሆይ። ጸጋ ጉልበት ይብዛልን ጌታ ሆይ። የማይለቀውን ልጓምክ ያዘን ጌታ ሆይ። የማይለቀውን ልጓምክ ያዘን ጌታ ሆይ። ያንተ ልጓም ካልያዘን እኛ እንጠፋለን ጌታ ሆይ። ስጋ ለባሽ ነን እንወድቃለን አንችንም ጌታ ሆይ። ልጓም እየያዘን ጌታ ሆይ። እንደ ጸለይ ነው እንድንኖር፣ እንደ ዘመር ነው እንደሰበክ ነው እንድንኖር። እባክም ጌታ ሆይ ጉልበት ይጨመርልን፣ ኃይል ይጨመርልን ጌታ ሆይ። አባታችን አምላካችን መጠጊያችን መሸሸጊያችን እግዚአብሔር አምላካችን ሆይ ክብር ሁሉ ለአንተ ይሁን ጌታ ሆይ። ክብር ሁሉ ለአንተ ይሁን። ክብርህን ማንም አይውሰድብህ። ክብርህን ማንም አይውሰድብህ። ክብርህን ሁኔታዎች አይውሰዱት። ክብርህን ጌታ ሆይ ችግሩ አይውሰደው። ክብርህን ጌታ ሆይ የኑሮ መዘበራረቅ ዓለም ባለችበት ሁኔታ ጌታ ሆይ ክብርህን ማንም አይውሰድ። አንተ ጌታ ነህና በምንም ሁኔታ ውስጥ መመለክ አለብህ። ስለዚህ ከዚህ በላይ
እኔ ምን ልናገር አልፈልግም። አሁን ደግሞ ከፍታ ዛሬ በዝማሪ የሚያገለግለን ፓስተር ስዋች ነው። ከዛ ደግሞ ከዝማሪ በኋላ ያው ፕሮግራሞችን ትንሽ ለማፋጠን እንሞክራለን። የጌታ ራትም ስላለ በቃል ደግሞ የሚያገለግለን በጣም የምንወደው ወንድማችን ወንድም አበጋዝ ነው። አሁን የዝማሪ አገልግሎት ነው። ዝማሪ የምንሰማበት ጊዜ ይሆናል። ተባረኩ። ሁላችንም አብረን ጌታን እናመልካለን፣ እንጸልያለን። የጸሎት መዝሙር ነው ያቤት ተዘመረው። ያቤት ስምን ያለው እግዚአብሔር ሆይ አባረከኝ ባርከኝ ብሎ እንዳለ ሁላችንም አባረከኝ ባርከኝ እያለን አብረን ዘምራለን።
Thank you.
ለያንዳንዱም እንደ ፍራው መታሪ ከፈል ዘን ዋጋዬ ከነጋራል አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። 14 ወደ ህይወት ዛፍ ለመድረስ ስልጣን እንድኖራችሁ በደጆቿን ወደ ከተማ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብዙሃን ናቸው እያለ ይታገላል። ካለንም ሰዓት አንጻር አጠር አድርጌ ለመናገር እርሱን እንዲህ ብዬ አስቀምጫለሁ። ዘመኑ ቀርቧልና እንደ አስተዋዮች በጥንቃቄ እንመላለስ። ዘመኑ ቀርቧልና እንደ አስተዋዮች በጥንቃቄ እንመላለስ። አሁን ስንዛምር በዛው ዝማሬ በአቆም ብዬ ልቤ ውስጥ ያሉ ዝም ብሎ ማንበብና ቢያልቅ በቃ ማራናታ እያሉ ዘምረና እዝም ክፍል ውስጥ የምናገረው ግን እንዴት ኖረን ከጠበቅነው መምጣት ያለበት እንዴት እንደሚመጣ ግልጽ አድርጎ አስቀምጦታል። የሁላችንንም ጥንቃቄ የሚፈልግ ነው። ስለዚህ ዘመኑ ያለቀ ዘመን ላይ ስለመኖራችን የትኛውም ትንቢት ተናጋሪ ነቢይ ወይንም እንዲህና እንዲህ ብለን የምንጠብቀው ሳይሆን የምናነበው ቃል በእጃችን ላይ እግዚአብሔር የሰጠን ይሄ ቅዱሱ ቃል ይናገራል። ምን እያለ? ዘመኑ ቀርቧል። ስለዚህ የቀረበ ዘመን ላይ የሚኖር ነዋሪ መኖር ያለበት እንዴት እንደሆነ ትንሽ ሀሳብ ወደ ሌላ ክፍል ውስጥ ወስጃችሁ ከዛ በዚሁ ክፍል ውስጥ አጠቃልላለሁ። ለመኖር እንዲህ መኖር እንዳለብን የሮሜን መጽሐፍ አብረን ነው የምናየው። ወደ ሮሜ መጽሐፍ ወስዳችሁና ምዕራፍ 12 ቁጥር 1 እና 2ን አነባለሁ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ያው ቅዱስ መስዋዕትን አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራእይ ያመናችኋል። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ምንኖረው እንዴት ልንኖር ይባል? ዘመኑ ከቀረበ በዘመኑ ውስጥ ነዋሪዎች ካደረገ እኔና እናንተ እንድንኖር እግዚአብሔር እድሉን ከሰጠ የምንኖረው እንዲህ አይነት ኑሮ መኖር አለባችሁ ብሎ ግር ሳያሰኝ የምለው ራሱ የምናገረውም ራሱ እንደገና ይመጣል ብለን ቅድም እንደዘመርነው አሁን የምንጠብቆ ተስፋችን እሱ እንደገና የሚሰበስበንም እሱ ከዛ በኋላ ለእያንዳንዳችን ደግሞ የቆየነውን የቆይታችንን ውጤት የሚያስረክበን እሱ። ስለዚህ ከጎናችን ያለው ጓደኛችን ወይንም ቤተ ክርስቲያናችን ያሉ መሪዎቻችን እነሱ ማስተባበር መምራት ስላለባቸው የእግዚአብሔር ቃል እንዴት መጠናት እንዳለበት ስለሚመሩን ያስፈልጉን አለ እንጂ እነሱ ስላሉን ካላሉ ዝም ካል ቃሉ የሚጠይቀን ነዋሪዎች ሆኖ እያለ ስለሆነ ይሄንን ስለዚህ እዚህ ላይ አንድ ነገርን በጣም ልብ እንድንል እፈልጋለሁ። የምለምነው ሐዋርያ ጳውሎስ ምን እያለ ነው? በእግዚአብሔር ይፈራይ የምለምነው እኔ አይደለሁም ማለት በቃ የምለምነው በአምላኬ እግዚአብሔር እርዳይ እለምናችኋለሁ። እየለመነን ነው ያለ ማን? በእግዚአብሔር ፊት እንደዚህ ለእግዚአብሔር የጨከነ ኑሯቸውንና ዘመናቸውን እንዲሰጡ የወሰኑ በኑሮ ውስጥ ያሉ እስከ መጨረሻ ጸንቶ ደግሞ የእሱን ሚዛን ለመቀበል በዝግጅት ላይ ያለ ከዚህ የተነሳ ማንም እንዲሁ ስላለን የምናደርገው አይደለም። ሁሉ ወንድሞችና እህቶች፣ ተናናሪዎች፣ ህፃናቶች የሰማነው እውነት ራሱ እየጠየቀን ነው ያለው። እንድንኖር ግን ይፈልጋል። መኖር ያለብን እንዴት እንደሆነ ይጠይቀናል። ስለዚህ ሰውነት ነው እለምናችኋለሁ ብሎ ምንድን ነው የሚጠይቀን? ሰውነት። ሰውነት ለሁላችንም በጣም ግልጽ ነው። ትንሽ ባዮሎጂ ከዛ በኋላ ወደ
አናቶሚ ፊዚዮሎጂ ምን ነገር ላይ እንደነሽ መረዳቱ ስላለ ሰውነት እምሮ ጉዶ ገኖች እጭን ጻፍረን ብቻ አይደለም እንመለከታ ጻፍረ ብዙ ወጥነስ ለለ እንግዲህ ወጥጭ ያላሳያችሁ ግን መላጣም የሆነ ጻፍረ እዚህ ጋር ስላለ ከጻፎር ጀምሮ እስከ እግር ጥፍር ድረስ የሚያካትቱ ማንነታችን ነው ሰውነት ይባላል። ሰውነት ከራሳችን ጸጉር እስከ እግሮቻችን ጥፍር ድረስ ያለውን ማንነታችንን ውስጣችን የተቀመጡ ብልቶች አሉን ይዛሉ። ዝርዝሩ ሳርጋ ነው። ስለዚህ እንዴት ናቸው? እባካችሁን እላምናችኋለሁ እንዴ በወደደን በእግዚአብሔር እግዚአብሔር ራይ ላምናችኋለሁ። ምን ይሁን ሰውነታችሁ እግዚአብሔርን ደስ የሚያሰኝ ያ ቅዱስ ሆኖ የሚቆይ ያው ምነውን ሁልጊዜ ምናስቡ ምናስታውሰው በቃ ያለ ማለት ነው፣ የነበረ ማለት ነው፣ ለዘላለምም የምኖር ማለት ነው። ማንን ጫፉ እዚህ ጋር ጂፒኤስም አይናገርም። ምናልባት ቴክኖሎጂ አላለ በንልበትን አድራሻ እየጠቁመን እንሄዳለን። የእግዚአብሔር የመጨረሻው እዛ ነው ብሎ ያ ጂፒኤስ ማያሳየ ቴክኖሎጂ ቢሆን፣ ምክንያቱም በሱ ትእዛዝ የተፈጠሩ ቴክኖሎጂ እግዚአብሔርን አይናካ። ዛሬ ምናልባት እንደዛ ተቃፍደናል አውቀና ምንድር ከሆነ አንደርስም፣ አንመጥርም እዛ ላይ አልነው። ስለዚህ ያንን የገባ ጳውሎስ እባካችሁን ምንሆን ሰውነታችሁ ከሰውነት ክፍል ውስጥ በጣም ጎበዝ ሆኖ እኔ ጋር በጣም ጎበዝ ሆኖ የሚያየው ይሄ የምናገረው እንደዚህ የምናገረው ምላስ ቡርዝና በምላስ ብቻ አይሆን የምትለው ከብልቶች ውስጥ ልብህም አይንህም እጅህም እግርህም ሁለንተና ምን ይሆን ያዩን ቅዱስ ይሁን ነው። ለዚህ እንደነ እንድና እናንተዛ ቅድም ሲጸለይ በጸሎትም ላይ ብዙ ነገር የሚካትተው ያ በጾምና በጸሎት እንድንቆይ ጌታ ይመስገን ቤተ ክርስቲያናችን ይነግራል። ያ ስጋችን ትንሽ አረፍን እኔ ሆነ ዛሬ እንዴት እንደ ተደስቶ እንደዋለ በጣም ልነግራችሁ ወደድኩ። ለካ እረፍት ነው መጾም እንዲሁ ጌታ ለማምለክ አይደለም፣ ለእኔም ተይለለት ምቹ እንደሆነ ይሄ ከምግብ ተለይቶ መቆየት ለሰውነትም ፋታ ይሰጣል። ምክንያቱም ሁልጊዜ እየሰራ ነው እኮ መጨነቅ። ቤተ ክርስቲያን ዛሬ ይሄ የከበረ አገልግሎት ስላለ በጾምና በጸሎት እንቆይና እንመጣ እንድንመጣ ተነግሮን ያንን እንግዲህ ትእዛዝን እሺ ብሎ መፈጸም ለራሴ ነው የሚጠቅም ባደርግም ለራሴ ነው፣ ባላደርግም ለራሴ ነው። ስለዚህ ጳውሎስ እንዲህ ነው ያለ የለመነው ይሄ ሰውነት ምን ይሁን ይሁን የሚቆይ ይሁን ዛሬ ሰጥቼ ያለው ብለ ለነገ እንደገና እንደፈለግ ኑር አይደለም። ያ ማለት በቃ ያለ ነበር የሚኖር ለዘላለምም ያለ ይሄ ማለት ነው። ከዚህ የተነሳ ይህንን ማድረግ የሚገባን እንደሆነ ሐዋርያ ጳውሎስ በዛ ክፍል ስንናገር ስንዘምርም ስንጸልይም እንደምንለው የምንሰማማው እንደዛ ከሆነ ልቤስ እንዴት ነው? መፈተሽ ነው እንግዲህ። የውስጥ ምኞቴስ ምን ይሆን? ምን አስበው? ስለ ወንድሜ ሲያስብ እውነት ከኔ በላይ ይሁን፣ ይደግ፣ ጸጋው ይታይ፣ ይውጣ። ያ የኔና የእናንተ የውስጣችን በእውነት በእግዚአብሔር ፊት የምንጠይቀው ጥያቄያችን ይሆን ይሁን ነው ወይ? ልጸደግ ማለት ሲጀምር እንዴት ይበቅተኛል ማለት ውስጥ ነን ያለ ነው ይ ስለዚህ ውስጥ ያለን ማንነታችን ነፃ እንዲሆን ሐዋርያ ጳውሎስ ይህንን የምናገረው ምን ይሁን ሰውነት ካለ በቃ አስተሳሰብ በጎ የሆነ ህሊና። ዛሬ ስማችን እንግዲህ አሁን እንደምናውቀው አደባባይ ላይ እንዴት ነን ያለ እውነት ሌሎች እንዲህ የምኖሩ ሰዎች ያሉበት ቦታ እኔ የምፈልጋለሁ እያሉ የሚፈልጉ ነዋሪዎች ነን ወይንስ የሚሻሹ? ለምን የምንለው ነገር በውስጣችን ያለው ማንነት ስላለ ያንን እንድናስወግድ ግን ይለምነናል። ዛሬ ማን እግዚአብሔር ምን ብሎ በባህሪያው በኩል ለእኔ ምንም የማይከለክለው የሚቆም በካህናት በነገሥታት ፊት የሚቆም ብሎ የመሰከረለት
ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው ሰው ነው። ይሄን ለለምን የሚሆን ስደት ቢያጋጥሙ እስራት ቢያጋጥሙ ሞት ቢኖር ምንም፣ ምክንያቱም ይሄ ሰው ነው። ይሄን እንጠይቀው የተመሰከረለት ሰው ዛሬ እኔና እናንተ እንዴት ነው ስንናገር የተናገርነው በሕይወታችን እንዴት ነው? በኑሯችን በቤታችን እንዴት ነው? በጎረቤታችን እንዴት ነው? በምንሰራበት እግዚአብሔር ባስቀመጠን ቦታ እንዴት ነው? እውነት እሷ እሱ ባለፈው በመቀው ራሳችን ጊዜ እጅግ በጣም ተባርከናል። ጌታን እያመሰገንን ነው። እስካሁን ድረስ ምስጋና አላለቀም። ከሰሜን አሜሪካ ቃለ ሕይወት ቅዳሜ ቅዳሜ በምኖሩ ትናንትና ሲመሰገን ነበር ማለት ነው። ለምን እግዚአብሔር በዚህ ቤተ ክርስቲያን ውስጥ በእናንተ እኔም በትንሹ አብሬያችሁ ማለት ነውና ያደረጉት ነገር ላይ ሕይወታችን ላይ እግዚአብሔር በጎ ተጽዕኖ አድርጎልናል እያሉ ከሁሉም ስቴት ያሉ ሰሜን አሜሪካ ላይ ያሉ ሁሉ ያመሰግኑ ነበር። ምንም አላልኩም። እኔ ደግሞ በስልኬ የገባው በዙም አልገባሁምና መጨረሻ ላይ መኖሬ ነው ለሰላምታ ተናገረ ነበር። በዛ ወቅት ከተናገረ የሁላችንንም አእምሮ በደም እንቦጭ ብሎ የተቀመጠ ያለ አሁን ምስጋና ውድ ወገኖች፣ እያመሰገንን መኖራችን መልካም ቢሆንም እኔ ልብህን ምን አገኘ ብትሉኝ ሁላችንም የምንለው መኖርህ ለሌላ ምስጋና ነው ወይ? በመኖርህ ሌላ አንተን ያመሰግናል አንቺን ያመሰግንሻል ወይ? በመኖርሽ ምክንያት አሁን ምስጋና ማቅረቡ አይደለም። ማቅረቡ አንዳንዴ በሆነልን ነገር ላይ ሞቅ ስለን ይህን አድርግህልኝ ይህን ሰርተህልኝ እያልንም የምንለው ባይሆንልስ ልናመሰግን የሚገባ ስለዚህ መኖራችን ምስጋና ነው ወይ? ስለዚህ ሰውነት ሁሉ ነገር ማንነታችን ንጹህ ሲሆን ምን ይሆናል ማለት ነው? ሌሎች ሲያዩን አይደለም። አጠገብ እየተጋፋን ወንጌል ስርጭት ያው እንሄዳለን። አንዳንዴ እየለመናቸውም እየሰሙን የሚሄዱ ሰዎች አጋጥመውኝ ያውቃል። ወገኖች የሚያወረ ግን ምን ሲያልቁ ጥላቸው ሁሉ ይባሙት ነበር ነው የተባሉ። እየለመናቸው የሚቃሉን አበጋዝ ራሴን ፈትሽ የምለው ነገር ለራሴ ነው የምናገረው። እየጸለያችሁ እየለመናችሁ ማይሰማችሁ ከሆነ ለምን ጥያቄ ውስጥ መመለስ አለብን። ወደዚህ ምኑ ወደሚሆነ ቅዱስ ተብሎ ወደሚነገርለት እሱ ቅዱስ ስለሆነ እናንተም ቅዱሳን ሁኑ ብሎ ያን መመሪያ ስለሰጠ፣ ስለዚህ ሕይወታችን እንዴት ነው? እውነት የማጡ ሰዎች አርፎ አርዶ በእኔና በእናንተ ሕይወት በሚያዩን ነገር እውነት ነው ወይ ነው ወይስ ለማለት ብቻ የምንለው ይሁን? ስለዚህ ፈትሹ ነው። ስለዚህ ሰውነታችን ሁለንተና አንዳንዴ አስራት ሳይቀር እናምናለን። አስራት ያልሰጣችሁ ስጡ። ይሄ ደመና ሳይሆን እዳ ነው ብሎ ሰው ሁሉ መጥረቅ አርጎ ከእሱ መሸሻ ያለበት ሌብነት ስለሆነ ያለመስጠት ያለ ሌባ ብሎታለ። ዛሬ ላባ ምትመሳደጉ ከሆነ እንዲህ ልባል ስሙት አባተመ መስጡ እንስሳ ማያለ እኔና እናንተ ስሙን የምንጠራ ቃልተን ማን አህዛቡ ቃል አን ጌታን የማያውቁ ባልና ሚስት እኔ እንዴት ልሆን ነው ብሎ ማስታወቂያ ነግሯል። አ በድብቅ ነው የሚያደርገው፣ በስውር ነው የሚያደርገው። ስለዚህ ያ ለእኔና ለእናንተ በቃ ኦልድ ፋሽን እንደሚባለው አንዳንድ ነገሮች ለእኔና ለእናንተ ይሄ ስሙት አልፈጸምኩም፣ ስለዚህ በቃ ተቀጥቻለሁ፣ አልሰረኩም፣ እንደዚህ ነኝ። እነዚህ በጣም ትንንሽ ነገሮች ናቸው። እሱ ላይ አታመሃኝ ሁሉ ወገኖች፣ ይሄ በጣም ዜሮ የሆነ ነገር ነው። ለእኔና ለእናንተ ጸሎት ሬዝም ውስጥ መቅረብ የሌለበት ማድረግ ሳይሆን ማየት ራሱ ለእኛ ተከልክሏል። በአዲሱ በሙሴ ዘመን የተባለው እንዲያውም ረሱ ጠበቀና በማየት ምን ሆነል ይሄ ነው። ስለዚህ ያልከው ምን ያልሆነ አይገባም። ይሄ መንግስተ ሰማያት እኔ አይደለሁም የምለው ራሱ ባለቤት አለ።
ስለዚህ ይሄን አላደረኩም ብለን ከዚህ ናዛን ብለን ማለየውና ሽምሽባችን ያዙ ይላከን መሆን የለበት። ሰውነታችሁን ሰውነቴ ውስጥ ያሉ ብልቶቼ ስለ ወንድሜ ፓስተር ሱራጅ እንዴት ይሆን ማለት እንዴ እንደምናገረው ይሁን ወንድዬ እንደዚህ እንደሚያስበው እንደምንናገራችሁ ይሁን አበጋ ሳትሽ ልብህን ነው። ምክንያቱም ሰውነት ብዙ ነገሮችን ያዘ ሁለንተናዊ ማንነቴ ይሁን እንደዚህ ሲቃር ሲናገር ወይንም እንዲህ እንዲበየ ሲመሳከል የምለው ወይንስ እንደተባለው አንዱ ተለየ ከዛሽ አሁን ወደንተናዊ መጨረሻው ማን ነው? መጨረሻው ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። የቀረበ ከሆነ የኔና የናንተ ኑሮ ምን መሆን ነው? ምን ማሆነ ይገባዋል ነው ማለት አልዋል አልሰማንም እንዳለ አትስጋው ነው መጻፉ ምን አልሆነ አልታሸገ ይሄንን አልሰማንም እንዳለ ማጀ አይቼ እንዲሁ ቋራየው ማላነበኩም እንዳለ ጌታ ማጀ ሱን ግዜ ጫዋ አለ የሱ ጫዋነት ማላችሁም ስለማን መጥተ ይሄንን ዘመኑ አልቋል ብሎ ካስ ቀድመ ያነበኩ ዘመኑ ጋርዋልና የዚህን መጻፍ ትንቢት ቃል በማህተም አትስጋው ባ ምን አለው አልተዘጋም እንድናየው እየተናገረን ነው ያለው እየመጠረን ነው ያለው ተመለሽ ተመለስ እያለን ነው ያለው አልታሸበ በደም ምን እያለኝ ነው ምን እየተናገረኝ ነው አሁን እናንተ ለመናገር አይደለም ለቆም እየተናገረ አልታሸረ ማሰማው ነው። ስለዚህ ምን ይሆን ካጥሩ አመዘኛው ይካጥል ነው ያለው ያመስ ወርቁሱ ይካጥል ይርከስ ጻድቁ ጽድቅ ያለው ቅዱሱ ይቀደስ ግን እንደዚህ ስ ለኃጢአትስ ወይደለም ወይደለ ለፈቃዳችን ስለተተወን ጫዋ የሰር ሆነ የኔና የናንተ አምላካችን ለፈቃዳችን ስለተተወን እሱ ያዋጣና ካለ ይቃጥል ነው ያዋጣና ይቃጥል ነው ይቃጥል አልከለክልም ለምን በፈቃዱ ነው እኔን መፈለግ መኖር ለኔ ራሱን ሰጥቶ መኖር ተፈለገ በፈቃድ ነው እናንተ በፈቃዳችን ነው ልናደርግ የተገባው ነገር ማድረግ የሚገባ ከዚህ የተነሳ ልንሆን የሚገባ በፈቃዳችን ነው ከዚህ የተነሳ ይቃጥል ነው ያለው ይቃጥል ግን እንደዛ ብሎ ያቆም ነበር ጉዳችን ነው ስለዚህ ወረድ ብሎ 12 ላይ ምን እንደላ እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ሥራው መጠን ይከፍል ዘንድ ዋጋዬ ከእኔ ጋር አንድ አራት መቶ ዘርቷል። ስለዚህ ዋጋን ከፓስተር ሱራጅ እየጠበቁ ሯራት ከሆነ ከስሬያ ወዮልኝ ማለት ምን አለብ ፓስተር ሱራጅ አቅራጫውን ለማሳየ እንደዚህ ተማሩ፣ እንደዚህ ግቡ፣ እንደዚህ ኑ ለማለት የእሱን አደራ እየተወጣና የራሱን ስራ ነው እየሰራ ያለ። እሱን ለማስደሰት ከሆነ እያደረኩ ያለው ከስሬ ያለው ወዮልኝ። በቃ ለራሴን እናንተ እንደኔ ካልሆናችሁ ታድላችኋል። ወዮልኝ ወንድዬ ሳለ ሁላችሁም በቃ እንደዚህ ስትሉ ያንን አቅጣጫ ለማሳየት ምትሯሯጡ ሩጫ እንጂ የእናንተን ድርሻ ነው የምትወጡት። ያለው ኑሮ ግን የማን ድርሻ ነው? የእያንዳንዳችን ነው። ስለዚህ ስንጠየቅ ያን ቃል እንደዛ ይሆናል የምለው ሳልፍ በጣም ደስታ ነው። ምን ስለሆነ እያንዳንዳችንን ዋጋ የሚከፍለን ማን ነው ስላለ እንደዛ ቢሆን ኖሮ ይሄ ዘረኝነት የወረሰው ቤተክርስቲያን የእያንዳንዳችንን ስራ ምናልባት ሳያስቸግረን ይጠራግራችሁ ታስባላችሁ? ከዘረኝነት ሳንወጣ መቼ ሙሉ የሆነ ነገር ከሌ ታገኛለሁ ብን? አይ እሱ ምናልባት እንዲህ ስለሆነ እንደዚህ እንዲህ እየሆነ ስላልጸዳ
ግልጽ ስለሆነ እኮ ነው፣ አደባባይ ነው። ይህንን ምክንያቱም ፌስቡክ ላይ ያውታል። ያለንን ገመናችንን እንግዲህ መደበቅ ያለብን ኑሯችንን እናገራሁት። እኛ ብንሸፋፈት አደባባይ ላይ የወጣው ነገር ነው። ስለዚህ መጀመሪያ ማገፋፋቱ እርኩሰቱ እንደዚህ ቅድስና ለእግዚአብሔር ክብርን የማያመጣ ነው የሚለውን መጸየፍ መኖር እዛ ውስጥ ዋጋ የሚያስከፍል ከሆነ ጌታዬ ከፍለውልኛል እኔን ዋጋ እኔ ምንም እዛ ውስጥ ግን ፈቃደኛነትን መግለጽ ብቻ ነው የሚጠበቀው። ስለዚህ ይህንን እመጣለሁ የመጨረሻ ሀሳብ የሚጠቃልለው ስለዚህ ሲመጣ ምን ያደርጋል? ይከፍላል። የምከፍለው ለእያንዳንዱ እንደ ስራው መጠን። ስለዚህ እሱ ማን ነው? አልፋ ነው፣ ኦሜጋ ነው፣ ፊተኛ እና ኋለኛ፣ መጀመሪያውና መጨረሻው እሱ ነው የሚለውም ይኸው እሱ ነው። ስለዚህ መልሳችን ምን ይመስላል? የኔም መልስ የእናንተ መልስ ዘመኑ ቀርቧልና እንዲያስተዋዮች ምን ነው በጥንቃቄ የሚመላል ከዚህ ተመልሽ ለሚቀጥለው ጊዜ ከእናንተ ጋር ስለመገናኘት ምንም ዋስትና የለኝ። ከዚህ ወጥቼ ወደ ቤት ለመድረስ ምንም ዋስትና የለኝ። የማያውቀው እሱ ይችላል። ስለዚህ የማያቋርጥ ሰርኩሌሽን ይመጣል። ይሄ የልብ የደም ዝውውር እሱ ቢያቋርጥ ኖሮ ማናችንም በህይወት እንደዚህ ተቀምጠን ማውራት እንደዚህ አንችልም። ልክ እንደሱ የማያቋርጥ ኮንቲኒቲ ያለው ልክ ያንን እየረጨ መልሶ እንደገና አይ አድርሻለሁ እስኪ ልረፋለን ልረፍ ግን እኔ የለሁም እናንተ መለስ። ስለዚህ ይህንን ኑሮ ኑሩ ነው ምለው። አንዳችም ነገር እንዳያቃልላችሁ በፈቃዳችሁ ለኔ ሰውነታችሁን ምናሉ ያ ቅዱስ መስዋዕት አድርጋችሁ አቅርቡ። ይሄ ነው ውስጣዊ ማንነታችን። ውጫዊማ እነዛ ነው። ውጫዊ ጥንቃቄ እናደርጋለን። ቀደም ይላል። ስለዚህ መቼ ምን እናገኛለን? የመጨረሻ የንባቤ ክፍል ይሆናል። ወደ ቆላስይስ መጽሐፍ ተወስዳችኋል። ምዕራፍ ሶስት ላይ ሶስትና አራት ነው የማነበው። ሞታችኋልና ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በውርደት ነው የሚለው በክብር ትገለጣላችሁ ነው። ስለዚህ የተሰወረውን ማናችን የማናገኘው ቦታ ላይ ያለ በአሁኑ ቃሉ እየተናገረን እያስተማረን እያነበብነው እየተናገረን እያስተማረን ከዛ እየጸለይን ይህንን እያል ሌላ ለምንግር የሚያሰኘን ነገር ሊያወናብደን ይችላል ብላችሁ ታስባላችሁ? ፈቃዳችንን ለራሳችን ምኞት አሳልፈን መስጠት ከፈለግን ብቻ ነው። ካልሆነ ይሄ ይጠብቃችኋል። ክብር ይባል እንዲሁ መገለጥ አይደለም፣ በክብር ነው። ስለዚህ ያንን ትሆናላችሁ። ዋጋችሁ በእሱ እጅ ይኸው የምለን ጌታ በእጁ ላይ ይዞታል። ስለዚህ ዛሬ መኖር ያለብን የኔን ድርሻ መወጣት የራሴ ጉዳይ ነው። ስለ ወንድሜ ለማለት ጣቴን ለመጠቆም እኔ ማነኝ? በቃ አጠገቤ ስላለችው ስለሚወዳት እመቤቴ፣ ምናት፣ ምስቴ፣ ይሩን ጣት ለመጠቆም እኔ ማነኝ? ስለዚህ ፈራጅ አለ። እንዲሄዱ እርስ በርስ በመተናነስ የምናደርጋቸውን ነገሮች ለማድረግ ጸጋችንን ሼር መደራረግ ካልሆነ በቃ ፈራጆች ግን አይደለንም። ስለዚህ ይሄንን ነው ብለው ትገለጣላችሁ። መቼ? እሱ በሚገለጥበት ጊዜ። እንዴት? በክብር ያ ነው ምጠብቅ። ስለዚህ አንም ሆነ ማበድን አስተኛ ክርስቶስ እኔ ነኝ ብሎ የሚመጣ ለእኔና ለእናንተ ግር የሚያሰኘን አይደለም። ምክንያቱም እሱ ሲመጣ እንዴት ነው የሚመጣ? በታላቅ ክብር፣ በመለከት ድምፅ
አረ አሜን። ምመጣ የጌታ እንደዛ ስመጣ ያንን ከዚህ በፊት ያጣናቸው ቤተሰቦቻችን የምንወዳቸው የተሰበሰቡት እነሱ ካገኙት በኋላ እኛን ምናልባት ይሄ መጨረሻ ዘመን አሁን ከሆነ በአየር ለመቀበል እኛም እንነጠቃለን። ይሄንን ነው ብለ ስለዚህ ያ ቀን እስከሚመጣ ድረስ እኔና እናንተ ግርም ሳንሰኝ ለገባነው ክዳን ለገባነው ቃል ክዳን ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው ብለ በመናገር ሕይወታችን አንደበቶቻችን ሲከፈቱ ለሌላ ነገር ከምናገረው ተቆጥበን የእሱን በጎነት ብቻ እንድትናገሩ የተመረጠ ትውልድ ተብለን የተጠራ ነው። ማንነታችን መድረክ ላይ ሲታይ የስለባል ምንድን ነው የሚባል ስለ ኢየሱስ ያልገባው ይገባዋል። አንድ ቀን ለምን ቢተቸኝ አንድ ቀን ለምን እኔ ቢተቸኝ የት ነው ያለው? አበጋ ወንድሜ የት ነው ያለው? እያንዳንዳችን ያለ ነው የተሰወረ ውስጥ ነው። ብትፈልጉ አታገኙትም ነው ብሎ ቃሉ ነው ብሎ እኔ አደለ ተሰውራችኋል ነው እኮ ምሎ ያንን ያነበኩትን ክፍል ነው። አሁንም ምሎ በእግዚአብሔር ከክርስቶስ ጋር ተሰውሯልና ነው። የተሰወረ ነገር እኔም እኮ ብፈልግ አበጋዝን አላገኘው፣ ምክንያቱም ተሰውሯልና። ዳዊት እዛ ላይ ቤት ነው ስህተትን ማን ያስታውላታል አለና የተሰወረውን ኃጢአት አያች እሱ መናዘር ያልቻለውን እኮ ነው የገባ ሰው የቃሉ ምስጢር የገባ ሰው ምን አለ? እኔስ መናዘር ቻልኩትን ብያለሁ፣ ግን የተሰወረ የሚባል አለና ያልተናዘዝኩት አለና አንሳይ አያች። ስለዚህ ተሰውሯል። የት ነው ያለው? የእያንዳንዳችን ማንነት በክርስቶስ ለመኖር የጨከነው ውሳኔ ውስጥ ለሚኖሩት ነዋሪዎች የተቀመጠው ስውር ቦታ ነው። ከማን ጋር? ከምንጠብቆ ከተስፋችን ከክርስቶስ ኢየሱስ ጋር። የት? በእግዚአብሔር ዘንድ ተሰውሯል። ማንም የፈለገው እኔ የታገኘኝ አንድ ዝማሬ አለ። የታገኘኝ ተሻገር ያለው እንደዚህ እየተባለ የሚዘማ ዝማሬ አለ። እውነት ዘምርን ነው ኑሮ እስከተገለጠ ትሆኑ ተሰውሯል እና ይህንን ጥንቃቄ አሉ ብሎ ተዘግቷል ታሽጓል። አንተ የታሸገ ኑሮ ውስጥ ያለ ማንነት ነው ያለ። ከዚህ የተነሳ ጥንቃቄ ያለው ማስተዋል ያለው ኑሮን ቀጥል። ማንም ታች አንተን አያገኝም። አንተ የተሰወረ ኑሮ ውስጥ የምትኖር ማንነት ነው ያለ ያለሽ ይሄንን ነው። አንዳንዴ ስለ ራሳችን የምንሰማው ማይመች ከሆነ ተውት፣ አትታገሉ። ምክንያቱም የተሰወረ ነው። እኔ ራሴ ማላገኝ ከሆነ ቃላ ሌላ እንዴት ሊያገኝ ይችላል? ይሄ ነው። ስለዚህ በሰማነው ክፍል እግዚአብሔር መኖር የሚችል ጸጋውን ያዛልን። አጭር ጸሎት እንጸልይ። ዘመኑ ቀርቧልና በማስተዋል በጥንቃቄ እንመላለስ። ልጆቻችንን ወደ ሰማይ አንስተን እንጸልያለን። ወደ ጌታ ልጆቻችንን ዘርግተን እንጸልያለን። እግዚአብሔር ቃል ሰጥቶናል። እግዚአብሔር በእውነት የሚደንቅ ቃል ሰጥቶናል። ጳውሎስ የሚታወቀው በመገሰጽ ነበር፣ በመቆጣት ነበር። እንደዚህ ያልሆናችሁም እያለ በመገሰጽ ነበር። አሁን ግን ተቸግሮ ይለምናችኋል። እግዚአብሔር ራይ ይለምናችኋል። ወንጌል እግዚአብሔር ሰው ዛሬ እኛም ይለምናል። ዋካችሁ ተው፣ ዋካችሁ ስና፣ ዋካችሁ እያለ ይለምናል።
እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግናለን። ጌታ ሆይ ቃልህን ስለላክልን እግዚአብሔር ሆይ ስላልናክም በዚህ መካከል እግዚአብሔር ሆይ ድንቅ የሆነ መልእክት እግዚአብሔር አምላካችን ሆይ ጌታ ኢየሱስ ክርስቶስ ወደ ሰማይ ዋጋችን ደግሞ በአንተ ዘንድ እንዳለ እግዚአብሔር አምላካችን ሆይ ዛሬ እንደገና ስለተናገርከን መምጫ እንደተቃረበ ስለተናገርከን ክብር ለአንተ ይሁን። ጌታ ሆይ በዚህ ዘመን እንደዚህ አይነት ስብከት ጠፍቷል፣ እንደዚህ አይነት ዝማሬ ጠፍቷል። ነገር ግን እግዚአብሔር ሆይ ልጅ ኢየሱስ ክርስቶስ እንደሄደ ዳግም ይመጣል። ኢየሱስ ትመጣለህ፣ ኢየሱስ ትመጣለህ። በናፍቆት እንጠብቃለን፣ ማራናታ እያለን እንጠብቃለን። ምክንያቱም ዋጋችን በአንተ ዘንድ ነውና፣ ዋጋችን በሰዎች ዘንድ አይደለምና። ጌታ ኢየሱስ ክርስቶስ በናፍቆት እንጠብቃለን። ጌታ ሆይ ነገር ግን ስንጠብቅህ በቅድስና ነስተን ከተሰወረ ኃጢአት እንኳን ጌታ ሆይ ነስተን ለእኛ ካልተገለጠው ከተገለጠው ከየትኛውም ኃጢአት ነስተን በፊት ቅዱሳንና ነውር የሌለን ሆነን እንድታገኘን ልብሳችንን አጥበን አንጽተን ጌታ ሆይ እንድታገኘን በኢየሱስ ክርስቶስ እንጸልያለን። በመንጫ ጌታ ሆይ የምናፍር ሳንሆን የፊት መጨማደር ቤተክርስቲያን ሳይሆንባት ነገር ግን የፊት ደስታ፣ የፊት ፈገግታ፣ አንተ ስትመጣ የፊት ደስታ ሙሉ ደስታ እንደሆንላት ዛሬ መኖር እንድንችል ጸጋ ይወሳል። እግዚአብሔር ሆይ ዛሬ እንዳስተማርከን ቃሌ መኖር እንድንችል በኢየሱስ ክርስቶስ እርዳ። በአንተ ዘንድ እንደተሰወርን ጌታ ሆይ ጠላት እንዳያገኘን፣ ሰይጣን እንዳያገኘን፣ ኃጢአት እንዳያገኘን፣ ክፋት እንዳያገኘን በአንተስ እንደሰወርከን ክብር እንዳዘጋጀልን ክብር እንደምጠብቀን ሰዎች ሆነን እንድንመላለስ ዛሬ ጀምሮ ሕይወታችንን ጌታ ሆይ ሕያውና ቅዱስ አድርገን እግዚአብሔር አንተ መስጠት እንድንችል የሚሸት መዓዛ ያለው ሕይወት እንዲሆን ደስ የምትሰኝበት እንዲሆን በኢየሱስ ክርስቶስ እንጸልያለን። ሁሉ ለአንተ ይሁን። ስለሰጠን ቃል ስላስተማርከን መካከላችን ስለተገኘ በኢየሱስ ክርስቶስ ስም ይባረክ። እግዚአብሔር ክብሩ ለአንተ ይሁን፣ ክብሩ ለአንተ ይሁን። እግዚአብሔር አንተ ቃል ያለህ አምላክ ስለሆነ ጌታ ሆይ ሳትናገረን ሳትመክረን ሳታሳየን ሕዝብህ ጌታ ሆይ በረሃብ እንደመጣ እንዲሁ በረሃብ የማትሸኝ ጌታ አጥቅበህ የምትሸኝ እግዚአብሔር አንተ ነህና እናመሰግናለን። ክብር ሁሉ ለስምህ ይሁን። ዛሬ አገልግሎት ወንድማችን እንደሞተር ገር ሁሉ ባርከ ቆይቶ ለሱ ይሆንለት እግዚአብሔር ጸጋውን አብዛለን። ከዚህ በበለጠ እንዲያገለግል ከዚህ በበለጠ ድረት ከዚህ በበለጠ ለአንተ እንዘረጋ በኢየሱስ ክርስቶስ እሱንም ቤተሰቡን እንድትጎበኝ ደግሞ እንጸልያለን። ከሁሉ በስም ይሁን ይህ ጉባኤ በስም የተባረከ ይሁን፣ በስም የተቀደሰ ይሁን። አንተን የሚፈራ አንተ የሚያከብር ይሁን፣ ለአንተ የሚገዛ ለአንተ እግዚአብሔር ሆይ ጨው፣ ለአንተ መብራት፣ ለዓለም ሁሉ ብርሃን የሚሆን እንዲሆኑ በኢየሱስ ክርስቶስ እንጸልያለን። ስለዚህ የቀረነውን ጊዜ አንተ ተረከ በኢየሱስ ክርስቶስ ለመ ለዘላለም አብስ አሜን። የአምላካቸው ስለተባረከ ይሆን ይቀበላለን። ለመካቸው ለመቶ
Get home for it.
ገንዘባችን፣ ጊዜያችን፣ ሁሉ ነገር ጌታ ውድ ብለን የምናስባት ነው። አንዳንድ ጊዜ ይሄ በቃ ለእኔ ነው ብለን ወይም ደግሞ ይሄ ለራሴ በቃ ያደረኩ፣ ይሄ ለራሴ ያስቀመጥኩ፣ ይሄ ለራሴ ያከማቸው የምላቸው ነገሮች ምናልባት በሰርግና ሆነኛ ሆነኛ ያሰለው ነገሮች ለሱ እግዚአብሔር ስራ ያው ስለዚህ ጊዜ ውድ የሆነ ነገር አሰቶች ወደለች የሆነ ለስራ ስናስብ ጌታ የተሰጠ ይህ ነው። ምክንያቱም ደረጀ አትናት ምንም ያጠፋት ነገር የለ ትክክል የሰራቸው አብርሃም በዚህ ላይ ስናይ አብርሃም አንድ ልጅ ተስፋ ያገኘሁት እንጂ ነው የሰው ባ እግዚአብሔር ያከበረ ሰዎች እግዚአብሔር የሚወደ ሰው ውድ ነገራቸው ወደ ምንም ከእግዚአብሔር የሚያስፈልግ ነገር የለ። እና ዛሬ ነገራችን ሚታንስ የስራ ስንፈስ ነገም ነገወዲያ አንድ ጊዜ ነገሮቻችን እግዚአብሔር ውስጥ ከፊት አንጻር እዚያው በማድረግ እግዚአብሔር ሰባርታችሁ ያገልገሉትን ትመጣላችሁ የአባራትን ትመጣላችሁ ወደፊት ወደ የተቀሚልንና ስርዓቱን ይሄዳል ጊዜ ስላጠረ ተመስገን ስለሆነ ክብር ለአንተ ይሁን። የከበረ እጅግ
ሁለት መንፈሶንን በሁለት የበደልን ሁሉ ይቅርል እና ደግሞ የበደልን ሁሉ ይቀጣልናለ። በንሳ የንስራ ስንፈጽም እግዚአብሔርን እያከበር በሁለት ደካሞችንና ጌታ እንዲረዳል ዋውንም አንስቶ አመስግነው ሰጣቸው። ሁሉም እሱ ጠጡ። እሱም ይህ ስለ ብዙዎች የሚፈስሎ የአዲስ ኪዳን ደሜ ነው። አሁንም ወይ ይወስዳለ። የዘላለም ቅዱስ ቅዱስ እግዚአብሔር ሆይ ስለዚህ ጊዜና ስለተሳተፍክ እናመሰግናለን።
ጌታ እግዚአብሔር ሆይ ስላደረግልን ምሕረት ሁሉ እናመሰግናለን። ስለ ሕያው ቃልህ እናመሰግናለን። ስለ ምሕረትህ እናመሰግናለን። ስለ ቸርነትህ እናመሰግናለን። ስለ ፍቅርህ እናመሰግናለን። ስለተደረገልን በጎ ነገር እናመሰግናለን። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ ስለተከፈለልን ዋጋ እናመሰግናለን። ጌታ ሆይ ክብሩ ሁሉ ተቀብሎ ለአንተ ይሁን። የዘላለም ንጉሥ ቅዱስ እግዚአብሔር አምላክ ሆይ በእውነት ጌታዬን አምላክ ሆይ ስለተደረገልን ትልቅ ነገር እናመሰግናለን። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ ለአንድ አምላክ ይሁን። እግዚአብሔር አምላክ ሆይ በእውነት ጌታዬን አምላክ ሆይ በዚህ ሰዓት ጌታዬን አምላክ ሆይ ስለተደረገልን በጎ ነገር ሁሉ እናመሰግናለን። በእውነት ጌታዬን አምላክ ሆይ በዚህ ጊዜ እግዚአብሔር በበሽታ ጌታዬን አምላክ የሚሰቃዩ ወገኖች ቢኖሩ ከበሽታቸው እንዲፈወሱ እኔ በክርስቶስ ኢየሱስ ስም ጸልያለሁ። ፈዋሽ ስም በውስጣቸው እያሉ እኔ በኢየሱስ ስም ጸልያለሁ። የሚፈውሰው ቃል እግዚአብሔር መንፈስ ቅዱስ ሆይ በእውነት ጌታ ሆይ ለሰው እንኳ ያልተናገሩ ነገር ግን ጌታ እግዚአብሔር አንተ የምታውቀው እነሱ የሚያውቁት በውስጣቸው የሚታመሙ የሚቸገሩ ሰዎች ቢኖሩ ዛሬ ፈውስ እንዲሆን በላቸው ላይ እጸልያለሁ። የፈውስ ኃይል እንዲያ ከስምህ የተነሳ ከክብርህ የተነሳ እግዚአብሔር የፈውስ ኃይል እንዲያድርባቸው ነው ኢየሱስ ጸልያለሁ። ደግሞ በተለያየ ጥያቄ የሚያሉ ሰዎች አሉ። እንቆቅልሻቸው እንዲራቅ፣ ጥያቄያቸው እንዲመለስ እኔ በክርስቶስ ኢየሱስ ጸልያለሁ። ሕያው እግዚአብሔር ነህና ይቻልሃል። እግዚአብሔር አምላክ ሆይ እጸልያለሁ። እግዚአብሔር አምላክ ሆይ በእውነት ጌታዬን አምላክ ሆይ በብቸኝነት ቢሆን ስራ በማጣት ቢሆን ነገሮች ጌታዬን አምላክ ሆይ በተለያየ ጥያቄ የበጀተው ጉዳይ ቢሆን እግዚአብሔር በተለያየ ቆቁልሽ ያሉ ሰዎች ቢኖሩ ዛሬ ቆቁልሻቸው ይፈታ። ከስም ኃይል የተነሳ ቆቁልሻቸው ይፈታ። በሽታ ከበሽታቸው ይፈወሱ። እግዚአብሔር በተለያየ ነገር የሚጨነቅ ነፍስ ብትበ በኢየሱስ ነፃ ቦታ እዚህ ያሉ ብቻ ያለ እግዚአብሔር በየቦታው ያሉት በሆስፒታል ያሉት እግዚአብሔር የፈውስ እጅ እንዲያርፍ የበኢየሱስ ስም ጸልያለሁ። የበረከት እጅ እንዲያርፍ የሀገራችን እንቆቅልሽ እንድታብራት እኔ በክርስቶስ ኢየሱስ ስም እለምንሃለሁ። ክብር ለአንተ ይሁን። ስለተደረገልን ነገር ሁሉ እናመሰግናለን። ቀምጆ በልጄ በክርስቶስ ኢየሱስ ስም አሜን። ተወሰኑ በኋላ ዘመሩ መዝሙር ዘመሩ ይላልና እንዘምር ስላለ እግዚአብሔርን አመስግነን እናጠቃልላል።
እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን ለጌታችንና እግዚአብሔር ይመስገን ማለት ስለተደረገልን ነገር እግዚአብሔር ስለተባረከ ይሁን። እንጀል እንደኛ እየተከዘገለን ማን ነው? ወገኖቼ ሆይ ህይወት የተሰጠ ምክንያቱም ከዘላለም ሞት ወደ ዘላለም ህይወት የተመለስን እኛ አዳን እኛ ዘመን እኛ መንፈስ ማን ነው? ደስ ይበላችሁ። እስቲ አንድ በልታላ በልታዋለን እግዚአብሔር ይባርካቸው። እዛ ስራ ባለበት
ሰላም ብለው ስራቸውን እየሰሩ ጸሎት ከኛ ጋር አብረው ይሰኛሉ። ስለዚህ እናንተም ወገኖች ማክሰኞ ሁልጊዜ እና ከስንት ሰዓት በኋላ ብያቸዋል? ማክሰኞ ከሰባት እስከ አይት የትምህርት ጊዜ ያለ እባካቸው እንዳመጣ የተለያዩ አስተማሪዎችን ከተለያዩ ቦታ እየጋበዝን ያስተለውናል። አሁን በዚህ ጊዜ አንድ ወንድ የጨረስን ነው። በጣም ብዙ አስተማሪዎች እንግዲህ የቀመሳችሁ ታውቃላችሁ። ስለዚህ እግዚአብሔር እየባረከን ነው። ሁላችሁ ግን ስራ እየሰራችሁ ስልካችን አድርጋችሁ ስሙ፣ ትምህርታለ። ሌላው ሮ ከሰበን እስከ ኤት እነዚሁ የጸሎት ጊዜ አለ። በጣም ግሩም የሆነ የጸሎት ጊዜ አለ። እንደዚሁ እሱ በስልክ ነው ትገባላችሁ። አርብ ደግሞ ከሰበን እስከ ናይን እንደዚሁም የጸሎት ጊዜ አለ። የቃል ጊዜ፣ የጸሎት ጊዜ፣ በጣም ግሩም የሆነ የጸሎት ጊዜ አለ። እንግዲህ እግዚአብሔር ይባርካችሁ። በእነዚህ ፕሮግራሞች ሁሉ እንድትካፈሉ እንጋብዛለን። እስከዛሬ ብቻ ወደዚህ የመጣችሁ አንዴ እንግዶች በመካከላችን አንዱ ዛሬ ደህና የመጡት አንዷ ሻለው ናት። አንዷ ሻለው ናት። ሌሎቻችሁም ስማችሁ ብትሉ ደስ ይለናል። ሻለውን ከሆነች ስምሽ እሷ ሻለው ትባላለች። እንኳን ደህና መጣሽ በላል። እሺ፣ ሌላ ዛሬ የመጣ ሰው ዛሬ ለመጀመሪያ ጊዜ የመጣ ሰው አለ? እሺ፣ ወንድም ብሬን ቢቀረት ነው። ወንድም ብሬን ያው ለመጀመሪያ ጊዜ እሺ አንበል። እሺ፣ ለመጀመሪያ ጊዜ አይደለም እንግዲህ ወንድም ብሬን እግዚአብሔር እናመሰግናለን። እና በእርግጥ ከዚህ በፊትም ስለመጣችሁ እናንተ የመጀመሪያ ጊዜ አይደለም፣ በዛ ነው። እግዚአብሔር እናመሰግናለን። ክብር ለአምላካችን ይሁን። ጌታ መልካም ጊዜ ሰጥቶናል። እንደዚህ ደግሞ በሙላት እየመጣችሁ ስለሆነ በዚህ ክረምት ብዙዎችም ወደ ኢትዮጵያ ሄደዋል። እነሱ እየጸለይንላችሁ ነው። በሁሉም እየተሳተፋችሁ እያገለገላችሁ ስለሆነ እግዚአብሔር ይባርካችሁ። ነበር እግዚአብሔር አብዝቶ ይባርካችሁ። ለጌታ አንድ ጊዜ እንደገና ክብር ሰጥተን ከጌታ በረከት እንቀበላለን። ሁላችንም ቆምና እጆቻችንን ወደ ሰማይ አምላክ ወደ እግዚአብሔር ዘርግተን ከእሱ በረከት እንቀበላለን። እግዚአብሔር ይባርካቸው። እግዚአብሔር ይጠብቃቸው። እግዚአብሔር ፊቱን ወደ እናንተ ያወራ። እግዚአብሔር ይራራላቸው። እግዚአብሔር ፊቱን ወደ እናንተ ያንሳ። ሰላምን ይስጣቸው። በአብ በወልድ በመንፈስ ቅዱስ አንድ አምላክ እግዚአብሔር ይባርካችሁ። ሰላም እየተባባለ የሸንና የዜና ተባለ።